ጤና ይስጥልኝ፣ እንደምን አደራችሁ፣ እንደምን ዋላችሁ። ሰላም ሰላም፣ በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን። ይህ ማይክሮፎን ሚዲያ ነው። ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ አድማጮች የቤተሰባችን አካል ሆናችሁ እንድትቀጥሉ እንጠይቃለን። ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ ማድረግ አትርሱ እያልን እናስታውሳችኋለን አድማጮቻችን። እንግዲህ ይህንን ካልን ዘንዳ አድማጮቻችን ወደሚቀጥለው ፕሮግራም እናሳልፋችኋለን። እስከ መጨረሻ ደግሞ ከኛ ጋር ጠብቅ እንድታዳምጡ በትህትና እንጠይቃለን። እንግዲህ ትግራይ በፓርላማ ተወካይ የላትም። ስለ ትግራይ የሚናገር የለም። ማንም ሰው የሚጠይቅላት የለም። ህዝቡ ምን ላይ እንዳለ ችግርም እንደደረሰው የሚናገር አንድ ሰውም አልነበረም። ምንድን ነው የሚናገሩት? ስለ አፋር፣ ስለ አማራ፣ ስለ ሌላውንም ሲናገሩ ዶክተር አብይ ግን ምንድን ነው ያሉት? ከትግራይ የበለጠ የተራበ ህዝብ የለም። ትልቅ ችግር አለ። ውሃ የለውም፣ መብራት የለውም፣ ስልክ የለውም፣ ገንዘብ የለውም፣ ምግብ የለውም፣ መድኃኒት የለውም። ስለዚህ ስለ ትግራይ ህዝብ ለምን አትጠይቁ? የትግራይ ህዝብ እኮ የኢትዮጵያ አካል ነው። ትግራይ ኢትዮጵያ ጋር መቆየት የምትፈልጓት ከሆነ ስለ ትግራይ መጠየቅ እኮ ግዴታ አለባችሁ ያሉትን አንድ ውድመት ደርሰዋል። በአፋር በአማራ ላሉት ደግሞ እንደገና ሌላ ጥያቄ፣ እንደ ትግራይ የተደመሰሰ የፈረሰ ክልል የለም ብለዋል። ትክክል ነው። እነዚህ ሁለቱ ትክክል ናቸው። በመስተመጨረሻ ያሉትን ደግሞ የትግራይ ህዝብ አሁን ተነስቶ ልገነጠል ነው፣ ራሴ ልችል ነው ቢል ሁላችሁንም ተነስታችሁ ትግራይ አትገነጠልም እንደምትሉ 100% እርግጠኛ ነኝ ብለው ነበር። ትክክል ነው። ህዝቡን ጠልተህ ክልሉን ወደህ ሊሆን አይችልም። የትግራይ ህዝብ ከፍተኛ ችግር ላይ ነው ያለው። ብዙ በደል፣ ብዙ ግፍ ደርሶበታል። የነበረውን ንብረቱ በሙሉ ተደምስሰዋል። እንስሳዎቹ ገበሬውን ታርደው ተበልተውበታል። ከንግግሩ በኋላ በፌዴራል መንግስት፣ በክልል መንግስት እና በወርልድ ፉድ አማካኝነት ስምምነት ተፈጽሞ ወደ ትግራይ ኮንቮዮች እህል ጭነው እርዳታ ጭነው ሊመጡ ነው ሲባል በጣም ደስ ብሎን ነው። ምክንያቱም ህዝባችን እየተሰቃየ ነው ያለው በረሃብ በችግር። አሁን ግን አወል አርባ አግቶ መኪኖችን ቁጭ አድርጓቸዋል። አንዲት ዳቦ ብትሆንም ወደ ትግራይ አትሄድም እያለ ነው። ግን ዶክተር አብይ ይህንን ዝም ብለው ሊያዩት አይገባም። እነዚህ ጦርነት ጎሻሚዎች በተመቻቸ አገር እየኖሩ አሜሪካም አውሮፓም ሆነው በዩቱብ አገሪቷን ሊመሩ ነው የሚፈልጉ ያሉት። እርስዎ ተስማምተው የብልጽግና አባል የሆነ አወል አርባ ይህንን እርዳታ ወደ ትግራይ ህዝብ እንዲሄድ አዘናል ሲባል የማይሰማ ከሆነ እንዴት አይነት አስተዳደር ነው? ይህንን የእርስዎን እንደ አንድ የ110 ሚሊዮን ህዝብ ጠቅላይ ሚኒስትር የእርስዎ ስምንም የሚያጎድፍ ነው። የእርስዎ ታሪክንም የሚያጠቁር ነው። እያንዳንድ ጎረምሳ ተነስቶ እኔ ፋኖ ነኝና እንደዚህ መደረግ አለበት፣ ይህ ክልል መወሰድ አለበት ካለ እና እሺ ከተባለ እያንዳንዱ የክልል መሪ አድርጎ እርስዎ የሾሙት ደግሞ አያልፍም፣ ይሄ መኪና፣ ይሄ እርዳታ ወደዚህ አይሄድም፣ ይህንን ጭነት ወደዚህ አይሄድም እያለ ተነስቶ የሚያግድ ከሆነ ከሽፍትነት በምን ይለያል? ይሄ ሽፍታ ነው። የአለቃውን ትዕዛዝ የማይሰማ እንጂ ስርዓትና ህግና ደንብ ያለው አገር ውስጥ እነዚህ የክልል መሪዎች፣ እነዚህ የክልል ታጣቂዎች፣ እነዚህ የክልል ሽፍቶች ተነስተው አንዱን ክልል ጠልቼዋለሁና እንደዚህ አይሆንም፣ አንዱን ክልል እንደዚህ ሆነዋልና መሬትን ረግጦ አያልፍም፣ ኢንተርናሽናል ለውም እኮ አለ፣ ወደደም ጠላም በዛ ማለፍ የሚችል ነገር ማገት አይችልም፣ አላሳልፍም ማለት አይችልም። ትግራይ የኢትዮጵያ ትግረወት ኢትዮጵያውያን ናቸው። ትግረወት ታስረው እየተሰቃዩ ነው ያሉት በየእስር ቤቱ። እነሱም በሙሉ መፈታት አለበት። ንብረታቸው እየተዘረፈ ነው ያለው። በገጠር ብቻ አይደለም፣ በከተማ ያሉትንም በመላው ኢትዮጵያ ውስጥ ሰርተን ለፍተን ጥረን ግረን ያልፍልናል ብሎ የሚሰሩ ልጅና ቤተሰብ መሰርተው የሚኖሩ የትግራይ ተወላጆች ከፍተኛ የሆነ ችግር እየደረሰባቸው እንደሆነ እርስዎም የዛሬ ወር አካባቢ ተናግረዋል። የሚናገሩት በጣም ቆንጆ ነው። ለምንድን ነው አፈጻጸሙ ላይ የሚበላሽ ያለው? እርስዎ ስለ ሰላም ነው የሚናገሩት። ወደ ስልጣን በመጡበት የመጀመሪያው ቀን የመጀመሪያዋ ሰዓት ምንድን ነው ያሉት? የሚገድል የተሸነፈ ነው ብለው ነበር። መግደል እኮ ውጤት አያመጣም። የትግራይ ህዝብ አሁን ተራብኩ ነው የሚል ያለው። እልል እንኳን ደህና መጣ ብሎ እኮ ነው የተቀበለውት ያኔ ሲሄድ ወደ ትግራይ። ስለዚህ እነ አወል አርባ ተነስተው አላሳልፍም ቢሉ ከሆነ ኢትዮጵያ ይሄ 110 ሚሊዮን ህዝብ ማን ነው የሚመራው ያለው ነው። የኤርትራ መሪ የኤርትራ ህዝብ እንኳን መምራት አልቻለም። እርስዎን ወጥቶ እንደዚህ አድርግ እንደዚህ አታድርግ የሚልበት መብት ሊሰጡት አይገባም። ይልቁንስ አሁንኑ ወደ ዶክተር ደብረጽዮን ደውለው እየመጣ ነውና ጠብቅ፣ አላሳልፍም የሚል ካለ ደግሞ እኔ አጅቤ አመጣለሁ፣ ወደ ቦርደርህን አደርሳለሁ። ከዛ በኋላ ደግሞ በስነ ስርዓት እንዳይነኩ ተደርጎ ወደ ተራቡት ችግር ወደ ደረሰባቸው ለሌላ ነገር ሳታውሉ ችግር
ወደ ደረሰባቸው ህዝብ መدرس አለበት ብሎ መነጋገር ያስፈልጋል። አገሪቷ ወደ ሰላም ማምጣት ያስፈልጋል። ይቺ አገር በጦርነት የምትጠቀምበት አንዲትም ነገር የለም። እርሱ ደግሞ ደጋግሞ ብሎታል። አሸናፊ አይኖርም። የሚቀጥል ነው። አንዱ ሲያሸንፍ፣ አንዱ ሲደክም፣ አንዱ ሲነሳ ይሄንን አገር ወደ ወረደ ወደ አለቀለት ድህነትና መጨራረስ ሊደርስ ይችላል። እነዚህ ወዳጅ መስለው እንዲያርግ የሚሉ ያሉት የርሶን ወንበር ፈላጊዎች ናቸው። ባለፈው ቪዲዮ ላይ እንዳልኩት ዩቲዩብ ላይ እነ ኢትዮ 360 ቁጭ ብለው የሚናገሩትን እርሶ አንድ ቀን ይስሙና ምን አይነት ቃላቶች እንዳሉት ይወቁ። ስድብ ላይ ነው የሚወሉት፣ ጸበል ውሰዱት ነው ሲሉ የሚወሉት። አንዲት ነገር ጥሩ የሰሯትን ሲናገሩ አይናጋ አይሰማም። ይህ ሁሉ አድርገው ለአማራ ክልል ለአፋር ክልል አድርገውለት ይያለ አንድ ሰው እንኳን የሚያመሰግነው ነገር የለም። ለምን ነው? ምክንያቱም እነዚህ ሰዎች ለህዝቡ አይደለም የሚያስቡ፣ የአማራ ኤሊቶች ለአማራ ህዝብ አይደለም የሚያስቡት። ስልጣኑን ምልልክ ቤተ መንግስት ገብተን እኛ ስልጣኑ መያዝ አለብን፣ አብይ አህመድን ተጠቅመን እናባረዋለን፣ አብይ አህመድ እንደማስቲካ አኝከን ወያኔ ካጠፋልን እኛ ገብተን ስልጣን ውስጥ መያዝ አለብን የሚሉ ሰዎች ናቸው እነዚህ። እነዚህን መስማት የለብዎትም። ብዙ አማካሪ ብዙ አዋቂ ሰው አጠግቦ ወስታል። ግን ሰላም ከማይፈልጉ ጋር ትክክለኛ ወዳጅና ትክክለኛ ጠላትን ማወቅ ያስፈልጋል። ኤሊቶቹ ሂዱና ተዋጉስት ነው እንግዲህ ወይ ልጆቻችሁ ላኩ ወይ ደግሞ ነው ተዋጉ ይበሏቸው። አንድ ሰው ብቃ ይላል። የተመቻቸ ቦታ ላይ ነው ያሉት። በዛ ላይ ደግሞ ሁለተኛ ጥቅም ምንድነው የሚያገኙት? ቆጭ ብለው በመናገር ብዙ ተከታይና ብዙ ተመልካች ይኖራቸዋል፣ ገንዘብ ያፍሳሉ። የበለጠ እየተመቻቸ ነው ያሉት። ህዝብ እንዲያልቅ እንዲጨራርስ ውጊያው እንዲቀጥል ነው የሚፈልገው። ውጊያው በቀጠለ ቁጥር ምን አለ? ቪወር ያገኛል፣ ዜና ይፈጥራል። ይህንን ነው መናገር ያለበት። እኔ ሰላም ነው የምፈልገው። የሰላም ሰው ነኝ። የእግዚአብሔር ሰው ነኝ እኔ። አልፈልግም ውጊያ። ህዝብ ይሁን ይሄ ነገር አያዋጣም፣ ሰላም መፍጠር አለብን ብለው ይናገሩ። ወዲያው ይመለሳል የኢትዮጵያ ህዝብ። በአስቸኳይ ወደ ዶክተር ደብረጽዮን ገብረ ሚካኤል ስልክ ደውለው እየመጣ ነው ተቀበል ማለት አለበት። ወደ አወል አርባ ደግሞ ደውለው ያለምንም ማንገራገር ይህንን እርዳታ የመጣውን እርዳታ እንዲያልፍ ማድረግ አለበት፣ አለበለዚያ ግን ለስልጣን ሀስ ነቀየንም ማባረር መበል አለበት። በአጭር ቀን ውስጥ ውጤት እንደምናገኝ ተስፋ በማድረግ እንደዚሁ ተከታታይ ብዙ የሚባሉትን መባል የሌለባቸውን ብዙ ነገሮች እየተናገሩ ይሄ ውጊያ እንዲቀጥል፣ ይሄ እልቂት እንዲቀጥል የሚፈልጉ በተመቻቸ አውሮፓና አሜሪካ ውስጥ እየኖሩ የሚለፈልፉትን ያሉትን እናጋልጣለን። አንድ ኢሳያስ አፈወርቂ ደግሞ የኢትዮጵያ መተራመስ የሚፈልግ ቀንደኛ ቁጥር አንድ ጠላት መሆኑ የኢትዮጵያ ህዝብ እንዲያውቀው እናደርጋለን። የኢትዮጵያ ንብረትና ሀብት ደግሞ እየዘረፈ ነው ያለው። ኢትዮጵያውያን እርስ በርስ ደም እያቃባ ነው ያለው። ኢሳያስ አፈወርቂ ኢትዮጵያ ወዶ አያውቅም። ኢትዮጵያ አይወድም። አሁንም ለወደፊትም ኢትዮጵያን ሊወድ አይችልም። የተጠናከረች አንድ የሆነች ኢትዮጵያ ከሆነች እንደማትመቸው ተናግረዋል። ኢትዮጵያ ልንገዛት ከሆነ በታህትነን ነው መግዛት የምንችለው ብሎ በራሱ በልሳኑ ተናግረዋል ይሄ ሰውዬና። ወዳጃችንና ጠላታችንን እንለይ እያልኩኝ ዶክተር አብይ አህመድ ግን አሁን የጀመሩትን የሰላም ጉዞ ቀጥለው ተነጋግረው መፍትሄ መገኘት አለበት እያልኩኝ እዚህ አቆማለሁ። እስከሚቀጥለው ጊዜ እንግዲህ አድማጮች ሰላም፣ ደህና ዋሉ፣ ደህና ደሩ፣ ቻው።